ምራቄ እያወጥኩኝ ስለሆነ ነው ታገሱኝ። ድራይ ማለት ደረቅ ማለት ሲሆን ስለዚህ the roast beef is dry ካሉን ይሄ ጥብስ ደረቅ። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን በእንግሊዝኛ ቋንቋ የተለያዩ የምግብ አሰራር አይነቶችን ለመመልከት እንሞክራለን ማለት ነው። በዛሬው ዕለት የምናያቸው የምግብ አሰራር አይነቶች ቅደም ተከተሉን ሳይሆን የሚያሳዩን፣ ለምሳሌ ዳቦ መጋገር ስንል በአማርኛ ዳቦ ስለመጋገር ነው የምናወራው። ሻይ ማፍላትም ልክ እንደዛው ማለት ነው። ስለዚህ እንደዚህ ጠቅለል ያሉትን የምግብ አሰራር አይነቶች በእንግሊዝኛ ምን እንደሚባሉ ለመመልከት እንሞክራለን። እዚህ ላይ ያሉትን ምስሎች በመመልከት እንደማይረባችሁ ተስፋ አደርጋለሁ። ለማንኛውም ወደ ትምህርታችን እንሂድ። በቅድሚያ የምንመለከተው ቦይሊንግን ሲሆን ቦይሊንግ ማፍላት ወይም ደግሞ መቀቀል ተብሎ ሊተረጎም ይችላል። ቦይሊንግን በደንብ ለመረዳት እንድንችል ስክሪናችን ላይ ያሉትን ሁለቱን አረፍተ ነገሮች እንመልከት። ተራ ቁጥር 1 ላይ ያለው አረፍተ ነገር I have to boil the water first ይለናል ማለት ነው። ስለዚህ የሆነ ነገር I have to በምትሉበት ጊዜ ይህን ነገር ማድረግ አለብኝ እያላችሁ ነው። ስለዚህ ምንድነው ማድረግ ያለባችሁ? boil the water ውሃ ነው። ስለዚህ ውሃውን ማፍላት አለብኝ እያላችሁ ነው። first መጀመሪያ ማለት ሲሆን I have to boil the water first ወይም I have to boil the water first ስትሉ ውሃውን መጀመሪያ ማፍላት አለብኝ እያላችሁ ነው። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ብትመለከቱት I will wash the rice and put it on to boil ይላል። I will wash በምትሉበት ጊዜ አጥበዋለሁ እያላችሁ ነው። ዋሽ ማጠብ ነው። ምኑን የምታጥቡት? the rice ሮዝ ነው ትርጉሙ። ስለዚህ and put it on to boil በምትሉበት ጊዜ ደግሞ ከዛ እንዲበስል አደርጓለሁ እንደማለት ነው፣ ወይም እንዲቀቀል አደርጓለሁ እንደማለት ነው። ስለዚህ መጀመሪያ ሩዙን አጥቤ ከዛ በኋላ እቀቅለዋለሁኝ ማለት ከፈለጋችሁ I will wash the rice ሩዙን መጀመሪያ አጥበዋለሁኝ and እናም ወይም ከዛ በኋላ put it on to boil እንዲቀቀል አደርጋለሁ። አሁን ደግሞ የምንመለከተው ቤክ የሚለውን ሲሆን ቤክ ለኛ እንዲገባን መጋገር ብለን ልንተረጉመው እንችላለን። ለምሳሌ ከምንጋገራቸው ነገሮች መካከል ወይም ደግሞ ቤክ ከምናደርጋቸው ነገሮች መካከል አንዱ ዳቦ ሊሆን ይችላል፣ ሌላኛው ኬክ ሊሆን ይችላል። በአማርኛም ለምሳሌ ዳቦ ጋገርኩኝ፣ ኬክም ጋገርኩኝ ብለን አይደለም የምናወራው። እስኪ ይህንን ቤክ በአረፍተ ነገር ውስጥ እንዴት መጠቀም እንደምንችል ደግሞ ወደ መመልከቱ እንሂድ። ተራ ቁጥር 1 ላይ ያለውን አረፍተ ነገር ብንመለከተው I baked bread yesterday ይለናል ማለት ነው። yesterday ትላንት ተብሎ ሲተረጎም ትላንትና ምንድነው ያደረጋችሁት? you baked bread ዳቦን የጋገራችሁት። ስለዚህ በዚህ ጊዜ ሌላ ማስተዋል ያለባችሁ ነገር I baked a bread አንልም። bread እንደ uncountable noun ስለሚቆጠር አርቲክሎችን አንጨምርበትም። I baked bread ብለን ነው ቀጥታ የምንሄደው። መቼ ነው ዳቦን የጋገርኩት? yesterday። ስለዚህ ትናንትና ዳቦን ጋገርኩኝ ለማለት I baked bread yesterday አንደኛው አማራጫችን ሊሆን ይችላል። ተራ ቁጥር 2 ላይ ያለውን ደግሞ ብንመለከተው I don't know how to bake a cake የሚለውን ይሆናል ማለት ነው። ስለዚህ በዚህን ጊዜ I don't know ስትሉ አላውቅም እያላችሁ ነው። ምኑን ነው የማታውቁት? how to bake a cake ኬክ እንዴት እንደሚጋገር አላውቅም ወይም ኬክ መጋገር አልችልም ለማለት I don't know how to bake a cake። ስለዚህ በዚህ መልኩ ቤክ መጠቀም እንችላለን። አሁን ደግሞ የምንመለከተው ብሮይሊንግን ይሆናል። ምግባቸውን በብሮይሊንግ ሜተድ የሚያበስሉት ብዙ ጊዜ ፈረንጆች ናቸው። ስለዚህ ምናልባት ይህ ቃል አዲስ ከሆነባችሁ ለምሳሌ ስክሪኑ ላይ የምትመለከቱት የስቶቭ የውስጡ ክፍል ሲሆን ምግባቸውን ብሮይል ለማድረግ የተወሰነ ቦታ አለው ማለት ነው። ምናልባት ቤታችሁ ስቶቭ ካለ ብሮይል የሚል ጽሁፍ ሊኖረው ይችላል። ያንን በመጫን ምግባችሁን ብሮይል ማድረግ ትችላላችሁ ማለት ነው። ለማንኛውም እስኪ ስክሪናችን ላይ የሚገኙትን አረፍተ ነገሮች ወደ መመልከት እንሂድ። ተራ ቁጥር 1 ላይ ያለው አረፍተ ነገር my broiler is broken ይለናል። ብሮይለር የምንለው ለምሳሌ ልክ እንደነገርኳችሁ ስቶቫችሁ ላይ ብሮይል ልታደርጉበት የምትችሉት ወይም ስክሪኑ ላይ እንደምትመለከቱት ያንን ምግብ ብሮይል የሚያደርግላችሁ የስቶቭ ክፍል ከተበላሸ it's broken ብላችሁ በዚህ መልኩ መጥቀስ ትችላላችሁ። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ብንመለከት
I should trim the fat of the meat before boiling ይላል። ፋት ጮማ ማለት ሲሆን ሚት ስጋ ነው። ቦይሊንግ ደግሞ ምግቡን ቦይል ስታደርጉት ያለው ሂደት ነው። ስለዚህ I should trim the fat of the meat before boiling ካላችሁ የሆነ ሰው ምግቡን ብሮይል ከማድረጊ ወይም በብሮይለሩ ከማብሰሊ በፊት ጮማውን መቁረጥ አለብኝ ወይም ጮማውን ማንሳት አለብኝ ለማለት I should trim the fat of the meat before boiling ብላችሁ በዚህ መልኩ መግለጽ ትችላላችሁ። አሁን ደግሞ የምንመለከተው ሮስቲንግን ሲሆን ሮስቲንግ እስካሁን ካየናቸው የምግብ አሰራር አይነቶች የሚለየው ይሄ ቀጥታ ወይም ዳይሬክትሊ በእሳት ስለምናበስለው ነው ማለት ነው። ስለዚህ ያው እንዲሁ ሌላ ቃል ለመጠቀም ያለው እንጂ የሆነን ምግብ ሮስት እያደረጋችሁ ነው ከተባለ እያበሰላችሁት ነው ይሆናል ትርጉሙ። ስለዚህ ለምሳሌ ተራ ቁጥር 1 ላይ ያለውን አረፍተ ነገር ብንመለከተው Can you please roast the ክትፎ ሊለን ይችላል የሆነ ሰው። ክትፎ ሲሆን ሮስት ማድረግ ማለት ደግሞ አሁን እንደነገርኳችሁ ምግቡን ማብሰል ነው። ስለዚህ የሆነ ሰው መጥቶ ያው እኛ ኢትዮጵያውያኖች ክትፎውን ብዙ ጊዜ ጥሬውን ነው የምንበለው። እናም can you please roast the ክትፎ ካለን የሆነ ሰው ይህን ክትፎ ልታበስልልኝ ትችላለህ ወይ ወይም ይህን ክትፎ ልታበስዩ ትችያለሽ ወይ እያሉን ነው ማለት ነው። ስለዚህ ሮስት ማድረግ ማለት ማብሰል ተብሎ ሊተረጎም ይችላል። በዚህ መልኩም ልንጠቀመው እንችላለን። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ለምሳሌ ብንመለከተው the roast beef is dry ይለናል። ቢፍ ያው የከብት ስጋ ማለት ሲሆን ሮስት ቢፍ ደግሞ የምንለው ጥብስ ማለት ነው። ስለዚህ ድራይ ማለት ደግሞ ትርጉሙ ራቄን ያወጥኩኝ ስለሆነ ነው ታገሱኝ። ድራይ ማለት ደረቅ ማለት ሲሆን ስለዚህ the roast beef is dry ካሉን ይሄ ጥብስ ደረቅ ነው እንደማለት ነው። ስለዚህ ሮስቲንግን በዚህ መልኩ መጠቀም ትችላላችሁ።